Bun, frate. ሚናው እንዴ ነው ትነዳለች? ሚናው እንዴ ነው ትነዳለች? ስምንት ሚሊዮን ምን ስም አለው? በቃ ስምንት ሚሊዮን ለምን አዲስ አይገዛም እንዴ? አዲስ መግዛት ሳይሆን እዚህ ውስጥ ለማሰራት ድርጅት ነው። ስምንት ሚሊዮን ይዘንዴ ነው አንድ ሎ አገር ዲዛይን በራሳችሁ ዲዛይን አድርጋችሁ እና አሁን እንዴ ነው ማለት ከውጭ እንደዚህ ዲዛይኑ ይለያል እንጂ እንደዚህ አይነት መኪናዎች አሉ። ግን ዲዛይኑ ትንሽ እናንተ ትንሽ የተወሰነ ይለያል። ስንት ብር ይወጣል አሁን ከውጭ? ከውጭ እስከ 2 ሚሊዮን ዶላር ጀምሮ ወደ ላይ በዶላር። ኦኬ። አዎ እናንተ ስንት ፈጀባችሁ? እና ምን ያልፈጀባችሁ እናንተ? ያልተደመረ ነገሮች አሉ፣ እርግጠኛ አይደለም። ገና አላወራረድንም። ግን አሪፍ ነው። ቻሲስ ምናምን፣ ሞተር ምናምን፣ ትራንስሚሽን ምናምን እንዴት ማድረጋችሁ? ኢንጂነርና ሮች ከውጭ አስገብተናል። ኢንጂን፣ ትራንስሚሽን፣ ወንበሯ ምናምን ያምራል። መሪዋ ምናምንስ እንዴት የሚያደርጋት? አይቻልም፣ አይቻልም፣ አይቻልም። እናት ወይ ልጁ ሄዷል። እኔ አይደለም የሚያስበው። እና ይሄኛውስ እነዚህ ምናምን በጣም እኮ አስቸግራል ለመስራት ና ዲዛይኑ ትንሽ ያስቸግራል። ዲዛይን ለማለት ይህን ለማምጣት ትንሽ ያስቸግራል። በሌሎቹ ቀለል እኮ ደግሞ እንትን ሴ ቦዲውን ሞልድ ምናምን ለማድረግ ያስቸግራል። እንዴት ነው የመጀመሪያ ሞልድ ነው የሚያስቸግራል። ሞልድ ካረክ በኋላ ላይ ስለሚመረት ከዛ በኋላ በቀላሉ በቀላል ቀን በትንሽ ማሞት ይችላል። ኧረ ግን ገራሚ ነው በእናትሽ።
ግን አሁን አሁን ብሸጡት ስንት ያወጣል? ዋጋ አንተን አይ እንደማሳያ ነው ለማሳያ ነው ሰው ይመለከታል እስቲ ራሱ ሐሳብ ሰብስክራይብ እዚህ ጋር አይ እንደ አይዲያ እና የት ናቸው እናንተ? ኦኬ ቢች ቢኤም አውቶሞቲቭ ይሰራችሁ በእኛ ሀገር እንትን እኮ ይሄድን እኮ ዋ ዋ ዋ